ወራህመቱላሂ ወበረካቱ ሸማ ሀርከፎን የከምጅር ተነጋፈያ ስንንጅቶ አልሐምዱሊላህ አነገኩቲ በገጅራ አጣኒ ሆሎሱቶ ከጆምቶ ተንጎ ወረ ሀሮማቲን አፍታታን ገለቲው ማሲንንጅቶ ወረ ከስማ ሞሬ ሁማቲን አጣው ዲም ተንዴ ወልካም ተስማሙ ወረ አኩንታ ቪዲዮ ከያዘርተን አኩማ ለጊ ፈተኒን አድርሰ ላይክ ይጎዳጀቱላ ወሸር ለንዴ ተሸር ጎዳሸር ለንን ገሩ ላይክ ይጎዳጀቱ ባይ ነገሩ ላይክ ኒን ጎዳሙ ማልፈክተን በኩም لكن لايك اندغتنا سنين نتا وبلونك يا وان ردبرسوني في وان ردبرسوني كيسا يسا الى الچا اكامي قبو كيسا ونين قبدد في كيسا فيديو برا قبدد في جرا اكماني قدا فيديو برا قبدد سنين في جرا فيديو قبدد سنين في مال الى لا تسني فكاتي لكن افانا معرفاتني فيديو نكون جتولا وهيدي مجالله الى لتا جلالتي مالي ني جلالتي مالي كومسي جلالا مالي نمتو كتو كورتي جلالتي مالك تي ادوا فچوف باي ولفاتا لكن يمو دغاتي يانا كما تاكي ابتي جالون تي جلا مره نموتو مراصف وانتي كوتي الى لما نموتا دي مجالله بيكون رافغرو وان غداتي الى لما لكن ان فيديو كانا قبدي وانتو دفيف مالي في مال الرابرنا نما كان راهو مال ارغنا ነሞኒ ኩን ነሞተ ቪዲዮ ሄን አርክታ ቪዲዮ አስራት ገደስኒ ሊሰጀቱላ አፍተና ተጀቱላ ካናፉ ላኪኒ ሙ ማልራ ወርና ብርኑታ ከሚራ ፍለና ካኒ ሰጀሉ ለቪዲዮን አኒ ቀበደዱ ፈጀቱላ ኦኬ ማልፊ ዲምጃራ ኩኒ ባይደስ ነው ጀላ ላኪን ሙዋና ከሚ ነመቤኩም ሰቀቡራ ነመ ዲምጃላ ሲደብርቱራ ዋና ከሚ ፍለታ ጎርሳ ከሚ ፍለታ ላኪን አፋን ኦሮሞ ቲምቲ አፋን አማሪ ፈተኒ እነቲ ሙፈትና ጆሎ ኦሮሞ ዳ ቪዲዮ ካናዋከ አካንገ ዲሱራ ንምከንም ተኩተኮ አፋን ኦሮሞ ፍዲ አከ ማለት በትዳር ደስተኛ ሆኖ አብሮ ለመኖር ዋናው የሚያስፈልገው ምንድነው? ከራሴ ማቀውኔ የትኛውን ቦታ ላይ ምንም ነገር ከማድረግ በፊት እሷ ይከፋታል ብዬ መጀመሪያ ማስበው እሱ ነው። እና እሷን የሚያስከፋት ነገር ከሆነ ያን ነገር አላደርገው። ቤት ውስጥ እንኳን ስንጋጭ ወዳው እንግባባለን። ምክንያቱም እሷ ማትፈልገው ነገር እኔ አቀዋለሁ፣ እኔ ማልፈልገው ነገር እሷ ታቀዋለች። መተዋወቁና ግልጽነቱ ካለ ምንም ይሄን ያለ በጣም ይገርም ነው። ፍቅራችሁን እንግዲህ እግዚአብሔር ይባርክላችሁ። አሜን። ሶስት ወልዳችኋል። ከዚህ በኋላ ያሳባችሁን ይምላላችሁ። በጣም ለኔ ለዛሬ ትምህርት አግኝቻለሁ። ዛሬ ነገ ይያልኩ እስካሁን አላገበው ቤት ሳልሰራ ትንሽ ተቀማጭ ሳሊዝ መጀመሪያ አላማዬ አሁን ያለኝን የዩቲዩብ ቻናሌንና ስታንዳፕ ኮሜዲ ስራው ማሳደግ ነውና ያንን አሳድጌ የሆነ ደረጃ ካደረስኩ በኋላ ነው ብዬ አጀንዳውን ዘግቼ አስቀምጨው ነበር። ዛሬ ግን አቋሜን ድጋሚ ፈትሼ እንደወሰን የሚያረግ ነገር ነው። ስለዚህ በቅርቡ ነው መወሰናለሁ እና እግዚአብሔር ተፈቀደ ደስ ይለኛል። ሰርጌንት መጣላችሁ በደም በጣም ደስ ይለኛል። እንዶም ያቺ ሚጥቲ እስቲ ካሜራጅ ነይስ ካሜራጅ ነይ شوف كفو عليه شوف حبيبي مريا هيلانا كفو عليه شوف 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 اي انت لو جاي اي تو شوي شوي يا لا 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 شوف لا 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 شباب بنوقع ناقه خلاص يعني بتلسه ايوه.